ታሪክን አብረን ጀመረው ኢትዮጵያ ነገር ማለት ነው። አዳምጠኝ አዳምጠኝ ይወለ ወልጣን የተባለው ለላችሁም እኮ ወኔ ነው። ምንድነው አሰማሽ እንደሪቶፎ እንዴ? ምንድነው ያጋጫችሁ? ምን ሆናችሁ ነው? እንገዛ አይለኛል እንዴ? ማነሽ ነው? ምንድነው ያጣላችሁ? ንገረኝ። ብንገዛ ጣሊያኖቹ ቢገዙ ምን ይለኛል? ይሄ ነው ያጣላችሁ? ምን ይገርማል ታዲያ? አሁንስ ገዝተው ነው እንዴ? እየገዙ ነው እንዴ? አሁንስ ምን ማለት ነው ገዝተው ነው? ምንድነው የታለው? የኛን ባህል እንዳለ ባህላችን፣ አስተሳሰባችን፣ አለባበሳችን እንዳለ እየወረሩት አይደል እንዴ? እንዴ ባንገዛ ብንገዛ ትላለህ? ይገዝተው ነው አልኩ። የታለስ የታለ ኢትዮጵያዊነታችን? በቀረትን እንኳን ለአድዋ ቀን በሰላም አደረሳችሁ። የረበና ሰላም በእናንተ ላይ ላላብ ይሄን ወዳጅ አድዋ ዛሬ መጣሁት። አድዋ በዚህ ገብቶ በዚህ ወጥቶ ሄሌ ገለመኔ ሀሁ ለሉ ሰሱ ምናምን ልላችሁ አይደለም። ለሱ ነፍ የታሪክ ሊቃውንት ይጨነቁበት፣ እኔ አያገባኝም። እኔ ግን ዛሬ ማውራት የምፈልገው ከአድዋ ድል ምን እንማር የሚለው ላይ ነው። ማለቴ ምን ይጠበስ? አባቶቻችን በፈጸሙት ገድል ቀኑ ሙሉ በየሬዲዮ በየቴሌቪዥኑ የጂጂን ዘፈን ተከፍቶብን ስንሰማ እንዋል? ወይስ ሀሽታግ አድርገን ሁለት ቀን የፌስቡክ ሙቀት እናድርገው? ወይስ ካላንደር የዘጋልንን ቀን ተጠቅመን ቀኑ ሙሉ ፈታ እያልን እንዋል? ምንድን ነው የምንማረው? ከአድዋ ምን እንማር? እንደኔ ከአባቶቻችን መማር ያለብን አንድ ቃል አለ። እምቢ ማለት እምቢ ማለት። አባቶቻችን የእምነት መደፈርን፣ የበታችነት ስሜትን፣ የሀገር ድንበር መጣስን እምቢ ብለው ነው እኛን እዚህ ደረጃ ላይ ያደረሱት። እኛ ግን እምቢ ማለት አቅቶናል። አስተሳሰባችን በነጮቹ የተመረዘ አስተሳሰብ እየተወረረብን ነው። እምቢ እንበል። ባለባበሳችን በማወቅም ሆነ ባለማወቅ ሰይጣናዊ አስተሳሰባቸውን እያጋቡብን ያሉት። ወዴት እየሄድን ነው? እምቢ እንበል እንጂ። በኳሱ፣ በፊልሙ፣ በሙዚቃው እየወረሩ ነው ያሉት። እኛ ግን እንደ አባቶቻችን ማጥቃት ይቅርና በቅጡ እንኳን መከላከል አልቻለም። እምቢ ማለት የምንችለው መቼ ነው? እምቢ ማለት የምንችለው ሁላችንም ለእምነታችን፣ ለአስተሳሰባችንና ለባህላችን እውቅና ሰጥተን መቻቻል የጀመርን ቀን ነው። ያኔ የውጭን ኃይል እምቢ ማለት እንችላለን። ያኔ ሰላማችንን የሚበጠብጠውን ሰው እምቢ ማለት እንችላለን። ጀለሶች፣ ከሁሉም የሚቀድመው እኮ አገር ነው። አገር ሲኖር ነው የምናድገውም የምናበረው። አገራችንን መጠበቅ የምንችለው ደግሞ እምነታችንን፣ አስተሳሰባችንና ባህላችንን መጠበቅ ስንችል። ስለዚህ እባካችን በቃ ባባ ይህኛውን ለጣሊያኖች ስታቶች እምቢ ዘረኝነት እምቢ ላገሬ እምቢ ማይምነት እምቢ ላገሬ እምቢ እምቢ በቃ ባባ ምሳ እንማ እምቢ ምሳ ለጠመጦሽ